ዛሬ ከፌስቡክ ላይ እስክንጫወት የማይሰለቹት አባት ቀዳሚ ሙፍቲ ሐጂ ዑመር እንድሪስ የሚለውን ደግሞ የመጀመሪያ እናርገው። ንግግራቸው ምንጊዜም ፈዋሽ ነው። የትኛውም ቦታ ላይ ሆነው ቢሰሙት ለራስ የተላከ ደብዳቤ ይመስላል። ሃይማኖታቸውን ከንግግራቸው ማወቅ ከባድ ነው፣ በቅርብ ለሚያውቋቸው ወይም ልብሳቸውን ለተመለከተ ካልሆነ በቀር። የሚናገሩት ሁሉንም እምነት የሚመለከት ነውና የሁለቱን ሲኖዶሶች እርቅ ምክንያት በማድረግ በተዘጋጀው የሚሊኒየም አዳራሽ ጉባኤ ላይ ያስተላለፉትን መልእክት ሊቃነ ጳጳሳቱ ከልባቸው ካዳመጡት፣ ሲታረቁ ከሆድ ሲታጠቡ ከክንድ የሚደረግ ነው። ቢሮክራሲ የሚባል ነገር የማያውቃቸው፣ ነገርን በጉዳዩ ልክ ብቻ የሚመዝኑ፣ የተጠሩበት ጉዳይ እንጂ የጠራቸውን ሰው ማንነት ከቁም ነገር የማይቆጥሩ ያለቃ ሳይሆን የአባት ጠባይ ያላቸው ናቸው ቀዳሚ ሙፍቲ ሐጂ ዑመር እንድሪስ። በበጎ ሰው ሽልማት ላይ ከጎናቸው የመቀመጥ ዕድልን አግኝቼ ነበር። ጓደኛዬ ነጻነት ተስፋዬ ብቻቸውን ከሚሆኑ አብረሃቸው ሁን ሲለኝ የዘመናት ምኞቴ ነበርና አጠገባቸው ቁጭ አልኩ። ከአንድ ሽማግሌ አጠገብ መቀመጥ አንድ ቤተ መጽሐፍ ውስጥ ገብቶ የማንበብ ያህል ነው። የሃይማኖት አባት ሲሆኑ ደግሞ የመጽሐፉ ቁጥርና ጥራት ይጨምራል። አላህ ይስጥህ ልጄ አሉኝ በዚያ ተደማጭ ድምጻቸው። ምን አደረግኩልዎት? እንኳን እንዲህ ያለው ቦታ ጠራኸኝ። ደስ አለዎት? ይኸውልህ ልጄ፣ ስለ ሰው ደግ ነገር መስማት ጤና ይሰጣል፣ ዕድሜ ያስረዝማል። ስለ ሰው ክፉ ነገር መስማት ግን በሽታ ያመጣል፣ ዕድሜንም ያሳጥራል። ስለ ጠላትህ እንኳን ክፉ ክፉውን መስማት አንተኑ ነው የሚጎዳው። ቀደምቶቻችን እንኳን ስለ ሰው ስለ ሸይጣን እንኳን ክፉ መስማት አይጠቅምም ይሉ ነበር። ሸይጣንማ እንዴ ሸይጥኖ የለ፣ አይጠቅምም አይጎዳም። አንተ ግን የእርሱን ክፉ በመስማት ያመሃል። ዛሬ ደስ ያለኝ ስለ ሰው ጥሩ በሚነገርበት ቦታ ስለ ጠራኸኝ ነው። ስለ ሰው ደግ ደጉም መናገርና መስማት የሚጠቅመው ሰሚውን ነው። ሰው ሁሉ ይራራቃል እንጂ አንድ ሥጋ ነው። ያኛው ሰው ሲያማው አንተን ያመሃል፣ ጣትህ ወይም አይንህ ማለት እኮ ነው። ስለዚህ ያኛው ሰው ክፉ መስማት ማለት ስለ ራስህ አንድ አካል ክፉ መስማት ማለት ነው። እስኪ ተመልከት ልጄ፣ አንድ ሰው መጥቶ እግርህ መጥፎ ጠረና አለው ቢልህ ቀኑን በሙሉ ጤነኛ ሆነህ እኮ አትውልም። ስለ ወንድምህ ክፉ መስማትም እኮ እንዲያው ነው። መርሃ ግብሩን ዘንግቼ በተመስጦ ነበር የማዳምጣቸው። የጃፓኑ ማሳሩ ኢሞቶ ያጠናውና በ2008 በጆርናል ኦፍ ሳይንቲፊክ ኤክስፕሎሬሽን የታተመው ጥናት ትዝ አለኝ። በኋላ ዘ ሂድን ሜሴጅ ኢን ወተር በሚል ርዕስ በመጽሐፍ አሳትሞታል። ሁለት ብርጭቆዎች በንጹሕ ውሃ ሞላቸው። በአንደኛው ብርጭቆ ላይ መጥፎ መጥፎ ቃላትን ወረወረ፣ በሁለተኛው ብርጭቆ ውሃ ላይ ደግሞ ደግ ደግ ቃላትን ተናገረ። ከዚያም ሁለቱን የብርጭቆ ውሃዎች ወደ በረዶነት እንዲቀየሩ አደረጋቸው። በመልካም ቃላት የተባረከው ውሃ አስደሳች ቅርጽ ያላቸው ክሪስታሎችን ሲሠራ፣ በመጥፎ ቃላት የታጀበው ውሃ ደግሞ አስቀያሚ ቅርጽ ያላቸው ክሪስታሎችን ሠራ። ከሰው ልጅ ሰውነት ውስጥ እስከ 60% የሚሆነው ውሃ ነው። ይሄ ሁሉ የሰውነት ክፍላችን በምንሰማውና በምናነበው፣ በምናየውና በምናጣጥመው የዓለማችን ሁኔታ አንዴ ሲደሰት አንዴ ሲያዝን ብቻ አይደለም የሚውለው፣ ሲታመምና ሲድን፣ ሲጣመምና ሲቃና ጭምር እንጂ። አወንታዊ ኃይል ወይም ፖዚቲቭ ኢነርጂ የሚባለው ይሄ ነው። ቀዳሚ ሙፍቲ የነገሩኝም ይሄንኑ ነው። ዕድሜ ስጦት ሐጂ። ከፌስቡክ ወደ ዳንኤል ብሎግ ደግሞ ስናልፍ ጥቁር ድንጋይ የሚለውን ልጋብዛችሁ። የገንዘብን ጠባይ የእነርሱን ያህል የሚያውቀው የለም የሚሉ ስዊዘርላንዳውያን እንዲህ ይተርካሉ። አንዲት ውብ ልጅ የነበረችው አንድ ነጋዴ ነበረ። ከአንድ አራጣ በዳሪ ከረጢት ሙሉ ብር ተበድሮ ማትረፍ አቅቶት ከሰረ። የመክፈያውም ጊዜ ደረሰ። የብድር ውሉ ነጋዴው በጊዜ ብድሩን ካልከፈለ ወደ ዕድሜ ልክ ወህኒ እንደሚወረወር ይገልጣል። ይህ ቀን መድረሱ ለነጋዴውና ለልጁ አስደንጋጭ ሆነባቸው። የአራጣ በዳሪው የ80 ዓመት ሽማግሌ ጠባየ ክፉና መልከ ድፉ ነው። በዚህ አካባቢም እርሱን የሚወደው አንድም ሰው አልነበረም። ነገር ግን ነጋዴዎች ገንዘብ ሲፈልጉ ከእርሱ ውጭ የሚያበድራቸው አልነበረም። ይህ አራጣ በዳሪ ነጋዴው ከሆይኒ የሚተርፍበትን አንድ ሽርክ አቀረበ። የነጋዴው ልጅ እኔን ለማግባት ፈቃደኛ ከሆነች ነጋዴው ከሆይኒ ይተርፋል፣ ያለበለዚያ ግን እድሜ ልኩን ይማቀቃል። ነጋዴውም ልጁም ደነገጡ።
ሁለቱም ለምርጫ አስቸጋሪዎች ናቸው። ባንዱ አንደኛው በሌላኛውም ሌላኛው ይሰዋሉ። ያንዱ መስዋዕት ደግሞ ሁለቱንም ይሰዋል። ምን ይደረግ? በሁለት ሞት መካከል የሚደረግ ምርጫ። መጨረቃቸውን ያየው አራጣ ወዳዲ ሁለተኛ አማራጭ አቀረበ። እዚህ ማሰሮ ውስጥ ሁለት የባህር ድንጋዮች ከተታለው፣ ነጭና ጥቁር። ልጅም እዚያ ባህር ውስጥ ሆና አይኗን ተጨፍና እጇን ወደ ማሰሮ ውስጥ ከተታለች። ነጩን ካወጣች እኔን አታገባም፣ አንተም አትታሰርም። ጥቁሩን ካወጣች ደግሞ እኔን ታገባለች፣ አንተ ግን አትታሰርም አለው። አራጣ በዳሪው ውርርዱ ባህር ውስጥ እንዲሆን የፈለገው ልጅቱ ባህሩን ፈርታ ያቀረበላትን ጥያቄ እንድትቀበል አስቦ ነው። አባት ተበሳጨ፣ ተጨነቀ። ልጁ ግን ስለ ችግሩ ብቻ ማሰብ ጥቅም እንደሌለው ገባት። ችግሩን ተረድታ መፍትሄውን ማሰብ መረጠች። የጊዜን 20% ችግሩን ለመረዳት አውለው ቀሪውን 80% ደግሞ መፍትሄውን ለመፈለግ ይባል የለ። ከወደቁ በኋላ ለመነሳት መሞከር እንጂ መንፈራገጥ ትርፉ መላላጥ። ጥርስን ነክሶ ቁስልን ማከም እንጂ ስለ ቁስል ማልቀስ ቁስሉን አያድነውም። ልጅቱ ተስማማች። አባቷ ግን በሐዘን ልቡ ተሰበረ። አራጣ በዳሪውም በሂደቱ ላይ ምንም አይነት ጥያቄ ማቅረብ አይቻልም፣ ይህንንም በዳኞች ፊት እናደርገዋለን አላት። ነገሩን አሰበችና ተስማማች። አራጣ በዳሪው የልጅቱን መስማማት ሲመለከት ደስ አለው። አያሌ ሕዝብ ነገሩን ሊያዩ ተሰበሰበ። አራጣ በዳሪውም ከሕዝቡ ነጠል ብሎ ወደ ባሕሩ ዳር ሄደና ድንጋዮችን መፈለግ ጀመረ። ልጅቱ እንዳያውቅባት አድርጋ በንቃት ትከታተለዋለች። ሆነ ብሎ ሁለት ጥቁር ድንጋዮችን ወደ ማሰሮ ውስጥ ሲጨምር አየችው። አሁን የበለጠ ነገሩ ተወሳሰበ። ስለ ሂደቱ ደግሞ ቅሬታ ማቅረብም ሆነ ጥያቄ መጠየቅ አይቻልም። ወዲያው መፍትሄውን ወደ ማሰብ ተሸጋገረች። በችግር ላይ መቆዘም ወደ ድቅድቅ ጨለማ ይነዳል፣ በመፍትሄ ላይ ማብሰልሰል ግን ወደ ብርሃን አዳራሽ ይወስዳል ይባል የለ። አራጣ በዳሪው አባትና ልጅ ወደ ባህር ዳር ጠራቸው። የልጅቱ ዐይን ተሸፈነ። እጇንም ወደ ማሰሮ ውስጥ ከተተችው። ሕዝቡ ልቡ ቀጥ ብሎ የሚፈጠረውን መከታተል ጀመረ። ልጅቱ ወደ ማሰሮ ውስጥ የከተተችውን እጅ አወጣችውና ያመለጣት አስመስላ የባህሩን ድንጋይ ባህር ውስጥ ጣለችው። አራጣ በዳሪው ደነገጠ። ልጅቱም አትደንግጥ፣ በማሰሮ ውስጥ አንድ ነጭና አንድ ጥቁር ድንጋይ አይደል የከተትከው አለችው። እርሱም ማጭበርበሩ እንዳይታወቅበት አዎን፣ በተባባልነው መሠረት አንድ ነጭና አንድ ጥቁር ድንጋይ ነው የከተትኩት አላት። ያ ከሆነ ነገሩ ቀላል ነው። ማሰሮ ውስጥ የቀረው ድንጋይ ይታይ። የቀረው ነጭ ከሆነ ያወጣሁት ጥቁሩን ነበር፣ የቀረው ጥቁር ከሆነ ደግሞ ያወጣሁት ነጩን ነበር ማለት ነው አለችው። አራጣ በዳሪው መበላቱ ገባው። ዳኞቹም ልጅቱ ትክክል ናት አሉና ወደ ማሰሮ እጃቸውን ከተው ጥቁሩን ድንጋይ ያወጡት። የወደቀውም ነጩ መሆኑን ተናገሩ። አራጣ በዳሪውም ሁለቱንም ከሰረ። ማንኛውም ችግር መፍትሄ አለው። ብቻውን የተፈጠረ ችግር የለም ይባላል። እንዲያውም አንድ ችግር በስሩ ከአስር በላይ መፍትሄዎችን ደብቋል የሚባልም ነገር አለ። በችግሩ ላይ አትዘን፣ አትናደድ፣ አትቆዝም፣ አታላዝን። ስሜትህን ተቆጣጠረው። መሆን አልነበረበትም እያልክ አትብገል። ለመፍትሄ ተነስ። አካባቢውን ቃኘው። ቀዳዳዎችን ተመልከት። ስንቆቹን አስተውል። ችግሩን በሚገባ ተረዳው። ከዚያም መፍትሄውን ለመውሰድ አምጥ። ፈታኝህን ሙሉ ፈተናህንም ፍጹም አድርገህ አትቁጠራቸው። ፈታኙም ክፍተት፣ ፈተናውም ንቃቃት አለው። የተዘጉ የሚመስሉ በሮች ሁሉ የተከፈተ ቦታ አላቸው። የተደፈኑ የሚመስሉ ግንቦች ሁሉ የተሸነቆረ ቀዳዳ አላቸው። የሞሉ የሚመስሉ ወንዞች ሁሉ የሚጎድሉበት ቦታ አለ። አንተ ብቻ መፍትሄ ከማሰብ አታቋርጥ። ጥቁር ድንጋይ ብቻ ሲቀርብልህ የሀበሻ ከዋክብት ከተሰኘው የሼህ መሐመድ ኢብራሂም መጽሐፍ ላይ የሐጂ አቡዌ ሚሌ ኢልምና ተአምር የሚለው ልጋብዛችሁ። በግምት ከዛሬ 100 ዓመት በፊት በወሎ ክፍለ አገር ውስጥ በወረባቦ ሚሌ ወይም እስከንተር በሚባል ሰፈር የሚገኙ ታላቅ አሊም ነበሩ። የሼህ መሐመድ ሻፊ የእህት ልጅ ናቸው። ሐጂ ሐሚድ አቡዌ በመባል ይታወቃሉ። የአላህ ድንቅና ዝነኛ ወልይ አሊም፣ ቸርና ደራሲ ነበሩ። ስለ እሳቸው ታላቅነት ሐጂ መሐመድ ወሌ ኢቃዝ በሚባለው ኪታባቸው ላይ የሀበሻ ዑለሞች ታሪክን ሲዘረዝሩ በተራ ቁጥር 100 ስለ እሳቸው እንዲህ ብለው ነበር። ሐጂ አቡዌ በነበሩበት ዘመን አንድ አስቸጋሪ መናጢ ሽፍታ ነበር። ሽፍታው ቀን ጫካ እየዋለ ሌሊት ሲሆንለት የአካባቢውን ማኅበረሰብ እየዘረፈና እየቀማ የፈለገውን እየገደለ መኖሩን
ማንንም ያውቀ ነበር አንድ ቀን በለሊት ወደ ሀጂ አቡ የዘንድ መጥቶ እንዲያላቸው በዚህ አካባቢ አንዲት ቆንጆና በጣም መልከ መልካም ወይዘሮ ሴት አለች እናም ባሏ እንዲፈታልኝ በሽምግልና ጠይቁልኝ ላገባ ተፈልጋለሁ አላቸው የጥጋቡ ጥጋብ ሸህየውም እሺ ጠይቃለሁ አሉት ወደ ሴትየዋ ባል ሲሄዱ አጋጣሚ ሆኖ የእሳቸው ደረሳ ሆኖ ያገኙታል ለምን እንደመጡና ማን እንደላካቸው ጉዳዩን ይነግሩታል ምን ይሻላል ትላለህ ምን ይታያል እንደ ነብዩላህ ኢብራሂም ሚስት ባለቤትህን መቀማት የፈለገ ሽፍታ ልኮኛል አሉት ሰውየውም የሱንና የባለቤቱን ዘመዶች ሰብስቦ ካማከረ በኋላ መልሱን እንደሚነግራቸው ለሸሁ ቃል በመግባት እንዲመለሱ አደረጋቸው ሰውየው ዘመዶቹን ሰብስቦ ጉዳዩን ሳያወያያቸው የማንም ሚስት ማን ይወስዳታል እንሞታለን እንዋጋለን የፈለገ ይምጣ ከጎንህ እንቆማለን አሉት እሱም በበኩሉ ነገሩ እንዳላችሁት ነበር ባለቤቴን አይኔ እያየ ሰው ከሚወስዳት መሞቱን እመርጣለሁ ነገር ግን ሽፍታው አላህን ስለማይፈራ ሾዎቹን አልሸመገልከኝም ወይም አላስፈታህልኝም ጉዳይን በማለት መስጅዳቸውንና ኪታባቸውን ሊያቃጥልባቸው ይችላል እሳቸውንም አንድ ነገር ቢያደርስባቸው ምኑ ይታወቃል እኔ ደግሞ አላህንና ረሱልን ሽርክና ተውሂድን ኹራምንና ሐላልን ማወቅ የቻልኩት በእሳቸው ነውና እሳቸውን ማጣት አልፈልግም እኔም ሆንኩኝ አካባቢው ሙስሊም እሳቸውን ማጣት ከባድ ነውና ፈታለሁ በዚሁም ቃሉም ጸና ሽፍታውን በሌሊት መጥቶ ጠየቅልኝ ወይ አላቸው እሳቸውም ያቻ ትልህ መታልሃለች ውሰዳት አሉት ለካ ቤት ይዘዋት መጥተው አመሰግናለሁ ላልተወሰነ ጊዜ እስክዘጋጅ እርስዎ ቤት ትቆይልኝና እንዲህ በፍጥነት ትመጣለች ብዬ አላሰብኩም አንዳንድ ነገሮችን አመቻችቼ ወስዳታለሁ አላቸው ሸህየውም ለእሳቸው ሲል የከፈለውን መሥዋዕት ግምት ውስጥ በማስገባት ሌት ተቀን ዱዓ በማድረግ ተጠመዱ ምክንያቱም ለእሳቸው ደህንነት ሲል የፈታትን ሚስት ሽፍታ ከቤታቸው ሲወስዳት እንዴት ያስችላቸው እናም የመጣውን በላ አላህ እንዲመልሰውና ሴትየዋም ወደ ባለቤቷ እንደ ነብዩላህ ኢብራሂም ሚስት በሰላም እንድትመለስ ዱዓ እያደረጉ ያለ በዚያ ሰሞን ሽፍታው እንደ ተለመደው ለሊት በጨለማ ሲጓዝ ድንገት ጉድጓድ ገባ በገባበት ጉድጓድ ውስጥ ነብር ተኝቶ ስለነበር ሲወድቅበት ነብሩ ሰውየውን ገደለው አሏቸው ሰውየውም ብልቱ አለ ወይስ የለም መኖሩንና ለመኖሩን እስኪያረጋግጡልኝ እሱን ሳታዩ እንዳትቀብሩት አሏቸው ሰዎቹም ሄደው ሲያዩት ከብልቱ በስተቀር ነብሩ የበላው አካል እንደሌለ ነገሯቸው ዱዓውን አላህ ስለተቀበላቸው ምስጋና ደረሱ ለክፍስ ሆነ ለደግ ዱዓን ያህል መሳሪያ ከወዴት ይገኛል ይላሉ የሚያቁት አንድ የመሰናበቻ ወግናከል ዳንኤል ክብረ ጻፊው ነው ድሃ ወርቀ ይግዛ ርእሱ ነው ድሃ ወርቀ ይግዛ ከገዛ የሚጥፋበት ይላሉ የምንዳይና ታባይ ምን ነው አባዬ ምን ነው ደሃ በመከራ የገዛውን ወርቅ እንዴት ይጥፋበት ይብላሉ እንዴ ምን ነው ይውል እኛ ሰፈር 4 ኪሎ አዲስ የሚሏት አንዲት ጎረቤታችን ነበረች ቁርስ ምሳና አራት የተዘበራረቁባት ለነገሩ ላለው ነው እንጂ ለሌለው ሰው ምግቡ ስም ያው ምግብ ብቻ ነው ምግብ ቁርስ ምሳ አራት የሚሆነው በሰዓቱ ስታገኘው ነው በሰዓቱ ካላገኘው ያው ምግብ ብቻ ነው ከድንገት ፈልጥቀው ከሳጥን ተስረቀው ሳናቅ አንድ ቀን በድንገት 4 ኪሎ ወርቅ ቤት ሄዳ ወርቅ ገዛች ተብሎ ተወራ። የቡና ሴቶች ግማሽ ግራም ወርቅ ገዝታ በከረጢት ቋጥራ አስቀመጠችው እያሉ አሽማጠጧት። የገዛችለት ምሽት እኛ ቤት ቡና ተጠርታ መጣችልህ። ሴት ሁሉ ግጠም አብሏል። ተርብ ተርቦቹ ደግሞ የዛን ቀን አንድም ሳይቀሩ ተለቃቅመው መተውልሃል። ገና ወደ ቤት ስትገባ ከሁላችን ለይታ ወይዘሮ የወርቆሃ ደህና መሹ አትልልህም አሁን በእሷ ቤት ወርቅ መግዛቷን ልትነግረን እኮ ነው ተያየንና ኡቴ ብለን ዝማል ገና ከጠፈር ወንበሩ ላይ ሳትደላደል እኔ እኮ በዚህ ዘመን ድሃ እንዴት ይኖራል እኛስ እሺ ብላ ወርፍ እናንተ እነማን ናችሁ በይ አለቻት እቴኑ ባይኑ አቂ ጥያየቻት ከምንም ሳትቆጥራት አረ እንደው ተውኝማ ወርቅ እንዴ ሰማየንካ አለቻ ቁሏን እየዘገረች እኛ ወርቅ ዘመን እንጂ ወርቅ ምን ያደርግልናል
አሏት ማማቱን ጓደድ። ላምሮት ደሞ ተናደደችልህና ምን ዳር ዳር ታያለሽ ወርቅ ገስተሻል አለቻትና ፈረጠችው። ሲየቱ ሁሉ አንድ ጊዜ ቤቱን በውቃታ ሞላው። መቼም እርሷ አፍርጠውናት። ሳቃችንን ሳንጨርስ ቆይ እስኪ አለች አዲሴ ጆሮዋን እንዳንቴና ሰቅላ። መቼም ከአራት ኪሎ ሰፈር ጨዋይናስ ጨዋይ ጠፋን ብለን ጸጣልን። አራት ኪሎ ጠብና እርቅ የተለመደ ነው። ተደባዳቢና ገላጋይ በየተራ ነው። ዛሬ ትደባደባለህ፣ ነገ ደግሞ በተራ ገላጋይ ትሆናለህ። ሁላችን ኮንዶሚኒየም ላይ እንደ ተሰቀለ ዲሽ ጆሮአችንን አከታትለን ብሰቅለውም የመንገደኛ ተረብ ብቻ ነው የምንሰማው። አዲሴ ተነሳችና ሳንዱቅ ላይ በልብስ ተሸፍኖ የተቀመጠውን ራዲዮ እስከ አንጀቱ ድምፁን ለቀቀችው። አበደች እንዴ ብለን በግራ አይናችን ገላ መጥራት። ዛሬ በዋለው የዓለም ገበያ ይላል ራዲዮኑ፣ እርሷ እዚያው እንደተለጠፈች ናት። እዚያ አራት ኪሎ ያለው የጉልት ገበያ የሚናፍቃ ሴትዮ የዓለም ገበያ ምን ሊያደርግላን ነው ብለን መቼም ሳቅን። ለወትሮ በድቤ የሰጧት እንዳያንቋት ገበያ ድርሽ አትልም ነበር። አረ እንዲያውም እማማት እንጓደድ አዲሴ እኮ ገበያ ብቻ ሳይሆን ገበያው የሚባል ሰው ትፈራለች እያሉ ይተርቧን ነበር። ራዲዮው ዛሬ በዓለም ገበያ ወርቅ በካራት ይህን ያህል ተሸጧል ሲል፣ እንደው በደህና ጊዜ ባልገዛ ይቆጨኝ ነበር። ለካስ ሰው ልጁን ወርቁ ወርቂቱ ወርቄ ወርቅ አገኘው ወርቅ አለማው ጥሩ ወርቅ አመለ ወርቅ እያለ የሚጠራው ወርቅ እየተወደደበት ነው አለችና የግራ እጇ መዳፎቿን በቀኙ አራት ጣቶቿ ደበደበችው። ከዚህ በኋላ አዲሴ ማን ይቻላት? ከሱቅ በዱቤ ዕቃ ስትወስድ እንደ ድሮ መለመን መለማመጥ ቀረ። ማነህ ባለ ሱቅ፣ እስኪ አንድ አምስት ኪሎ ስኳር አንጣ። እንዴማማ አዲሴ፣ በኋላ ባይከፍሉኝ ሲያለፈውን በመከራ አይደል እንዴ የከፈሉኝ ሲሏት፣ ያለፈው አለፈ ባለፈ አለፈ ምንድን ነው ባለፈ በሬ ያረሰ የለም ነው የሚሉት። በቃ አለፈ እኮ በቃ። እናንተ ሰው ይቀየራሉ ብላችሁ አታስቡማ። አምጣ እባክህ አምጣ፣ ቢበዛ ወርቄ ሸጬ እከፍላለሁ ትለዋለች። ኧረ እንዲያውም አንድ ቀን አንድ ቄስ በዚያ ሳልፉ ጠራቻቸውና፣ እባክዎትን አባ ዛሬ ሲያቃዥኝ አድሯል ይርጩኝ ትላችኋለች። የክርስትና ስምሽ ማን ነው ይሏታል። እህተ ወርቅ ትላችኋለች። ቄሱ ደንግጠው እህተ ማርያም ማለት ሆነው ይሏታል። ቀኝ እጇን ወደ ጎን እያውለበለበች እርሱ የነዛ ስም ነው አለች። ታዲያ እህት ወርቅ አይ ያልተማረ ሰው ሰጥቶት እንዳይሆን ይላል ያልገባቸው ሴት። ይኸው ነው አባት ይኸው ነው ካልተረዱት ይተውት ብላርፍ። ድሮ አዲሴ ቀበሌ መሄድ አትወድም ነበር፣ እነርሱ መዋጮ ብቻ ነው ስራቸው ትላለች። ወርቅ በገዛች ሰሞን ምን ነው ስብሰባ በተጠራ ልክ ልካቸውን ነበር የምነግራቸው ማለት አበዛች። በልኳ ለብሳ የማታቅ ሴትዮ ድንገት ተነስታ ልክ ልክ ተናጋሪ ሆነችላችሁ። የስብሰባው አጀንዳ ሴቶች በልማት ይሳተፉ የሚል ነው። አዲስ የተነሳችና ለሴቶች እድገት ወሳኙ ወርቅ ነው ብላርፍ። እኛ ሴቶች ከወንዶች እኩል እንድንሆን ወርቅ ያስፈልገናል ስትል አንዷ፣ ታዲያ እንደ መሰረት ደፋር ሩጫ ማንከለከለች ምንድን ነች ወርቅ የምትለው? የሴቶችን ችግር ለመፍታት ስብሰባ ሳይሆን ሴቶች ወርቅ የሚገዙበት መንገድ መመቻቸት አለበት ብላ ስትቀመጥ፣ ሰብሳቢዋ ምናልባት መልስ ቢሰጡ ብላ ነው መሰለኝ ለወይዘሮ ወርቅ ያንጥፉ ድል ሰጥቻቸው። ሊያነጥፉላት ነው። ድሃ ወርቅ አይግዛ ከገዛ የሚጥፋበት ትል ነበር አያቴ። ወይዘሮ አዲሴ ትናንት ግማሽ ግራም ወርቅ ስለ ገዛሽ ወሬሽ ሁሉ ምነው ወርቅ ብቻ ሆነሳ? ባለፈው እዚያ ሰፈራችን ያለ ጎረምሳ መጽሐፍ አሳተመ ተብሎ ደስ አለን። ምንም ቢሆን ያሳደግነው ልጅ ነው ብለን፣ እሱ ግን ፊደል የፈጠረ እንጂ መጽሐፍ ያሳተመም አልመሰለው። ቡና ልንጠጣ ቤታቸው ስንሄድ የዛሬው የቡና ቁርስ የኔ ግጥም ነው ብሎ ግጥም ሊያነብልን ጀመረ። ምነው ሸዋ ሐዲስ ዓለማየሁም እንዲህ አላረጉ? ደሞ እኮ አራት ኪሎ የድንጋይ አለሎ የሚል ግጥም ሊያነብ እኮ ነው። ሰብሳቢዋማ ከጠረጴዛው መነሳት እስኪቸግራቸው ተደፍታን የሳቀችው። ያው ወይዘሮ ወርቅ አንጥፉ ከሳክላቸው ማንጠፍ ነው። ይባስ ብሎ ቀበሌ አዳራሽ ልጆቹን ሰብስቦ ታዋቂ ደራሲ የሚል ፖስተር ለጥፎ ልምድ አካፍላሉ ይላችኋል። እርሟን ጠምቃ ሰጠች ጠልቃ አሉ። አንበሳ ተኝቶ ፍየል ዘለለችው፣ ንቆ ቢያሳልፋት ሞኝ አደረገችው አለ ያገሬ ሰው። በብጥሌ ወረቀት አላሳተምንም እንጂ ስንት ግጥም ነበረን እኮ።
150 ጊዜ የሚሰማብሽ ዳ ባለጠጋ የማይጠፋብሽ ፀሐይ እንደ እንግሊዝ የማይጠልቅብሽ የሁሉ እኩል አገር 4 ኪሎ ነሽ ብሎ እንደመቅጠም 4 ኪሎ የድንጋይ አለሎ ብሎ አለሎ የሚያል ግጥም የጻፈብን ልጅ ልምድ አካፍላለሁ ብሎ ባልወሎ ደብድቦ ልጆቻችንን ሊገል ነበር። ሳቅና ጭብጨባ አጀባቸው። አሁን እኛን የቸገረን እንዲህ እንዲህ አዲስ የሚባርቅባቸው ድሆች ናቸው። ስልጣን አቆ ለማያቅ ስልጣን ትሰጡትና ይባርቅበታል። የቢሮ መኪና በሰፈራችን እያፈጠነ ካላሳየ ሞቶ ይገኛል። በታክሲ ሲሰቃይ ለከረመ ሰው ቪኤት እንዴት ይሰጣል ጎበዝ? እንዴ በውሃ ጥም ለከረመ ሰው እኮ ቅቤ አቅልጦ እንደማጠጣት ማለት እኮ ነው። ሁለቱም ጤና ይሆናቸውም። አበሉ፣ ስብሰባው፣ ግብዣው፣ ፊርማው ብርቅ ይሆንበታላ። ቀበሌውና ክፍለ ከተማው የግል ንብረቱ ይመስለዋል። እኛም አሽከሮቹን መስለዋለን። የተሾመ ሰሞን ብርቅ ስለሚሆንበት ያገኘውን ገንዘብና መሬት ይበቃ ይቦጠቦጠዋል። ያራሰ መሬት ማለት እኮ ነው ጎበዝ። ምን ውሃ ይመጥነዋል? አይቶ አያውቅ ዳቦ ፍሪዳው ይባላል። አንድ ስብሰባ ላይ አንዲት እንግሊዝኛ የሰማለት እኛን ሰብስቦ እሷን ካልተናገረ ይሞታል። ውጭ አገር ሄዶ አንዲት ነገር ካየ ብርቅ ስለምትሆንበት ቻይና ሳለሁ ለምሳሌ ኮሪያ ማራ መከራ አየን። አላያችሁም እንዴ በድንገት ሀብታም የሆነ ሰው? ሳነግራችሁ እኮ ታውቁታላችሁ። የውሻ ማሰሪያ የሚያህል የአንገት ወርቅ፣ ክብደት መለኪያ የሚሆን የእጅ ሰዓት፣ የሚታይ የካናቴራ፣ ከካናቴሮ ላይ አዲስ ሸሚዝ፣ በሸሚዙ ላይ አዲስ ሹራብ፣ በሹራቡ ላይ አዲስ ኮት፣ በኮቱ ላይ አዲስ የውጭ ካፖርት፣ በካፖርቱ ላይ ስካርፍ ደርቦ ታዩታላችሁ እኮ። መኪና ከገዛማ አይጣልባችሁ። በግራ እጁ መሪ ይዞ ወንበሩን ወደ ኋላ ስቦ ልጥጥ እያለ የአስፓልቱ አየር እየረጨባችሁ ያልፋል። እና አዲስ የባክሽን ተየን ባክሽን፣ አንቺ ዛሬ ወርቅ ስትገዢ የችግራችን ሁሉ መረፍቻ ወርቅ ይመስልሻል። የክፉ ሐኪም ምክር አትምከሪን። ክፉ ሐኪም ስጋው የገጠጠ በሽተኛ በቀበሌ ደብዳቤ በነጻ እየታከመው እያየ በነጻ የድሃ ድሃ ድሃ ከደቀ ብላ ጽፉ። ከምግብ በፊትና ከምግብ በኋላ 3 ጊዜ የሚዋጥ መድኃኒት ያዛል። ይሄ ማለት እኮ ሰውየውን አትድንም ተስፋ ቆረጥ ማለት እኮ ነው። የድሃ ድሃ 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 ለተባለ ሰው ከምግብ በፊትና በኋላ ይባላል እንዴ? መድኃኒቱስ በነጻ አገኘው ምግቡ ማን ይሰጠዋል? አሁን ያስቸገሩን እንዳንቺ ያሉን ናቸው። ሲበሉ የበላን፣ ቤት ሲሰሩ የሰራን፣ አበል ሲከፈላቸው የተከፈለን፣ ሲሾሙ የተሾምን፣ የእነርሱ ችግር ሲፈታ የእኛ የተፈታ የሚመስላቸው የአይምሮ ድሃዎች። አረ እንደው አረ ተይን፣ አረ ተይን አዲሴ፣ አረ ተይን፣ አረ ባክሽ ድሃ፣ አረ እንደው ድሃ፣ ውይ ድሃ፣ ድሃ ወርቅ አይግዛ፣ ከገዛም ይጥፋበት።